ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣው ሳምሰንግ A30 ጋላክሲ ነው። ዛሬ ይዤላችሁ የመጣው ፎርማት እንዴት እንደሚደረግና ፎርማት ስናረገው FRP ወይም ጉግል አካውንት ከጠየቀን እንዴት እንደምናሳልፈው ነው ማሳያችሁ። የምናሳልፈው በእጅ አይደለም፣ በቀላሉ በኮምፒውተራችን ነው የምናሳልፈው። FRP ማሳለፊያ አዲስ ቱል መጥቷል። እሱንም በዛው አስተዋውቃችኋለሁ። በዛ ማሳለፍ ትችላላችሁ። ሁላችሁም ጭናችሁ መጠቀም ትችላላችሁ ማለት ነው። እስቲ አሁን ወደ ስራው እንግባ። እንደምታዩት ቮሊዩም ፕላስ፣ ማይነስ እና ፓወር በተን ሶስቱንም አንድ ላይ እናፍናቸዋለን። ከዛ እንደዚህ ሲጠፋ ትንሽ አዛርግተን ያው የሚሰጠን ቫይብሬት አለ። መጥፋቱን ስናረጋግጥ ማይነሱን እንለቃለን። ከዛ ደግሞ ስልኩ ሳምሰንግ ጋላክሲ A30 ብሮ ሲበራልን ደግሞ ፓወር በተኑን እንለቃለን ማለት ነው። ከዛ እንደምታዩት ፕላሱን እንደያዝኩ ነው መጥቶልኛል ማለት ነው። ፎርማት ማድረጊያ ሲስተሙ። ከዛ ወደ ታች በማይነሱ እንወርድና ዌብ ዳታ ፋክተሪ ሪሲት የሚለው ላይ አንዴ በፓወር በተን ኦኬ እንለዋለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንደምታዩት ኦኬ ብየዋለሁ። ከዛ በማይነስ ወደ ታች ፋክተሪ ዳታ ሪሲት የሚለው ላይ ኦኬ እንለዋለን። ድጋሚ በፓወር በተን ነው ኦኬ የምንለው። ከዛ እንደምታዩት ከስር ፎርማት አድርጎ ጨርሷል። ከዛ ፓወር በተኑን አንድ ሪቡት ሲስተም ላይ እናደርገዋለን ስልኩ ከዛ ጠፍቶ እንደ አዲስ ይበራልናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ አሁኑኑ ሰብስክራይብ አድርጉ። በዚህ ቻናል ላይ ስለ ሞባይል ማወቅ የምትፈልጉት ካለ ኮሜንት ላይ ሀሳብ አስተያየት መግለጽ ትችላላችሁ። ልሰራላችሁ የምትፈልጉት ነገር ካለ ስለ ሞባይል ማንኛውም መረጃ መጠየቅ ትችላላችሁ። የምችለውን ሁሉ ለመመለስ ዝግጁ ነኝ። እንደምታዩት ፎርማት አድርጎ ጨርሶ ያው ቻይነኛ ነው ጽሁፉ የሚመጣው እንደምታዩት። እንደምታዩት የስታርት በተን መጥቶልኛል። ቋንቋውን እንቀይረዋለን። እዚህ ጋር እንግዲህ ያው ቻይነኛ ስለሆነ ወደ ዩናይትድ ስቴትስ እናረገውና ስታርት በተን ኦኬ እንለዋለን። ከዛ ኦል የሚለውን ነክተን ወደ ታች ያለችዋን ኔክስት እናረጋታለን። ከዛ እንደምታዩት እዚህ ጋር ዋይፋይ ይጠይቃል። ዋይፋይ ወይም ኔትወርክ ኮኔክሽን ኦን ማድረግ ወይም ደግሞ ማገናኘት ይጠበቅብናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ቤተሰብ የሆናችሁ ላይክ፣ ሼር እንዳይረሳ። ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ከዛ እዚህ ጋር እንደምታዩት ዋይፋያችሁን ወይም ደግሞ በዳታም በሲም ካርድም ሊሆን ይችላል። ውስጡ ሲም ካርድ ካለ በዳታ መጠቀም ትችላላችሁ። እኔ ዋይፋይ ስለምጠቀም ኮዱን እሞላለታለሁ። እንደምታዩት እንግዲህ ኮድ ሞልቼ ጨርሻለሁ። እንደምታዩት ኮኔክት ሆኖልኛል ማለት ነው ዋይፋይ። ከዛ ኔክስት የምትለውን በርቷል። ኔትወርክ ኮኔክት ሲሆንላት ያው እንደምታዩት ኔክስት የምትለውን ትበራለች። ከዛ አንዴ ኔክስት የምትለውን ክሊክ እናደርጋታለን። ለዚህ ቻናል አዲስ ከሆኑ ሰብስክራይብ ያድርጉ። ስለ ሞባይል ብዙ ትምህርቶችን ይወስዱበታል። በዚህ ቻናል ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እንግዲህ እንደምታዩት ኮድ ጠይቆኛል። ኮዱን ደግሞ አላውቀውም። ስለዚህ ዩዝ ማይ ጉግል አካውንት የሚለውን አንዴ ክሊክ እናደርገዋለን ማለት ነው። ከዛ እንደምታዩት ቼክ ኢንፎ ብሎ ይመጣል። ሰርች ያደረግ ከዛ እንደምታዩት ከፍቷል። ኔክስት የሚለው መጥቷል። ኔክስት ብለው ግን አያልፍም። ምክንያቱም ይሄ ስልክ
ጉግል አካውንት ወይም FRP ጠይቋል ማለት ነው። ስለዚህ ወደ ኋላ ባክ እንለዋለን። ከዛ ኮምፒውተራችን ላይ ሄደን የምንከፍተው ቱል ይሄንን ስልክ FRP ወይም ጉግል አካውንቱን ያሳልፍልናል ወይም ማሳለፊያችን ነው ማለት ነው። እንደምታዩት ቱሉ ከላይ ምናልባት ቪዲዮ ራቅ ካላላውቅም ይታያችኋል ብዬ ተስፋ አደርጋለሁ። ዙም እያደረጋችሁ ማየት ትችላላችሁ። በመጀመሪያ ዲስክቶፓችን ላይ ወይም ኮምፒውተራችን ላይ ሊሆን ይችላል ወይም ደግሞ በላፕቶፕ መክፈት እንችላለን። እንደምታዩት ሲከፈት ቱሉ ይሄን ይመስላል። samfw.com FRP ቱል ይባላል። እንደምታዩት አፕዴት አድርገው እያለኝ ነው። ሌላ ቨርጅናቸው በየጊዜው ይሻሻላል እና ይሄኛው አሁን ለኔ ያሳልፍልኛል፣ ለዚህኛው በቂ ነው ብዬ ነው እየተጠቀምኩ ያለሁት። አፕዴት ማድረግ ትችላላችሁ፣ ራሱ አፕዴት ያደርግላችኋል። ሁላችሁም ጭናችሁ መጠቀም ትችላላችሁ። እንደምታዩት ስልኬን ኮኔክት ሳደርገው ከፒሲው ጋር ቱሉ ላይ ቀጥታ ስሙን ያመጣልኛል፣ የስልኩን ሞዴል። ከዛ FRP የሚለውን ሪሙቭ FRP የሚለውን አንዴ ክሊክ አደርገዋለሁ። እንደምታዩት ኢመርጀንሲ ላይ ገብተ ይለኛል። ኮከብ መንሰላል 0 ኮከብ መንሰላል ንካ ይለኛል። እንዳለኝም ይኸው እንደምታዩት ነክቻለሁ። ስነካ ቀጥታ እንደምታዩት ስልኮቻችንን ቼክ ለማድረግ የምንጠቀመው ሲስተም ውስጥ ይከተናል ማለት ነው። ከስር እንደምታዩት ሁሉንም ነገር እያነበበልኝ ነው። የስልኩን አይሚ ነምበር አንብቧል። ሌላ መረጃዎች ኢንፎርሜሽኖች እንዳለ ያነባል ማለት ነው። ስልኩን ያነበዋል፣ ከዛ ያሳልፍልናል። ይሄ ቱል በጣም አሪፍ ነው። እንደምታዩት አሎ የሚለውን አንዴ ክሊክ እናደርጋለን። ያው አሎ USB ይሄ ማለት ውስጥ ኮኔክት እንዲያደርግ እንትኑና ቱሉና ስልኩን ማገናኛ ሲስተም ነው። FRPውን እንዲያሳልፍልን ማለት ነው። በድጋሚ ይመጣል፣ አሎ እንለዋለን። እንደምታዩት ስልኩ ከፍቷል ማለት ነው። ያለ ምንም ፕሮሰስ ከአንዳንድ ነው፣ በደቂቃ ውስጥ ነው የሚከፍተው። በጣም ትጠቀሙበታላችሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ ሰብስክራይብ አድርጉ። እንደምታዩት FRP ሪሙቭ ብሎ መጥቶልኛል። የስ እለዋለሁ። ቱሉን ማግኘት የምትፈልጉት ቴሌግራም ሊንኬን አስቀምጥላችኋለሁ። እስከዛሬ ያስቀመጥኩት ቴሌግራም ሊንክ አይቼዋለሁ። ማንም ሰው መግባት መጻፍ አይችልም፣ ፕራይቬት ሆኖብኛል። አስተካክለዋለሁ እና ሌላ ልክ አስቀምጥላችኋለሁ። በሱ መጠየቅ ትችላላችሁ። ሀሳብ አስተያየት ካላችሁም ቴሌግራሜ ላይ ማውራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ ሰብስክራይብ አድርጉ። የደውል ምልክቱንም መጫን አትርሱ። ኖቲፊኬሽን እንዲደርሳችሁ የምለቀው ቪዲዮ እንዳለ ኖቲፊኬሽን እንዲደርሳችሁ የደውል ምልክቱን አንዴ ክሊክ በማድረግ ኦል የሚለው ላይ ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በሌላ በአስተማሪ ቪዲዮ ድጋሚ እንገናኛለን። ሰላም ሁኑ በያላችሁበት። ቻው ባይ ባይ።